ቤተሰቦች እኔ ሚዲያ መስፈን ነኝ በባለፈው ሳምንት በግራንድ ፓላስ የነበረን ቆይታ እንደዳችሁ እናምናለን ያላያችሁ ሆኑ ነው እዩት ዛሬ ደግሞ በአዲስ አበባ አዲስ እና የሚያምር በአይነቱ ለየት ያለ ኢቨንት እንዳለ ሰምተን እሱን ልናይ መተናል ዛሬ ያለነው ጋሪ አውቶ ኬር ፕላስ ነው ገብተን ኢቨንታቸውን አዲሱን ነገራቸውን በሙሉ እናየዋለን ሰርቪሳቸውንም እንደዛው ካያችሁ በኋላ ላይክ ኮመንት ሼር እንዳትረሱ ኮመንት ላይ በሚቀጥለው ምን ማየት እንደምትፈልጉም ጻፉልን አሁን አብረን ወደ ፕሮግራሙ እንኳን ደህና ቆየህኝ። ሄኖክ እባላለሁ። እሺ። የጋሪ አውቶ ኬር ፕላስ ባለቤትና አስተዳዳሪ ነኝ። እንኳን ደህና መጣሽ ወደ ሬስቶራንታችን እና ወደ ካርዋሻችን። እንኳን ደህና ቆያችሁኝ። በጣም ነው የሚያምረው ቤታችሁ። በጣም ለየት ያለ ነገር አለው። እንግዲህ ድርጅታችን ሞቶ ሻይን ኤንድ ዳይን ይባላል። ኦኬ። ሻይን ኤንድ ዳይን ማለት መኪና ታሳጥቢያለሽ፣ እዚህ ጋር ዳይን ታደርጊያለሽ ማለት ነው። ስለዚህ በሬስቶራንታችን ውስጥ የተለያዩ የምግብ እጅግ በጣም ጣፋጭ የሆኑ ምግቦች የምንሰጥበት ቦታ ነው። ስለዚህ በአሁኑ ሰዓት ምግብ መጣፈጥ ብቻ ዋጋ የለውም። አትሞስፌሩ፣ ሰርቪሱ፣ የቦታው ምቹነት አብሮ ተያይዞ የመጣበት ጊዜ ላይ ነው ያለ ነው። ስለዚህ በዛ መንገድ እና ትንሽ ለየት ባለ መንገድ ወደ ሞር ኔቸር ፊልም በምታደርግበት መንገድ ለማስቀመጥ ሞክረናል። ስለዚህ ብዙ ደንበኞቻችን ይህንንም ዲዛይን በጣም እንጆይ አድርገውታል። የተሰራው ስራ ኢንቫይሮንመንታሊ ፍሬንድሊ ነው። ያ ማለት ምን ማለት ነው? ይህንን ዲቴል ካየሹ ከተሰባበሩ እንጨቶች ወድቀው ሊወድቁና ሊጣሉ ከነበሩ እንጨቶች ነው ይህንን ነገር ወደዚህ ዲዛይን ቀይረን ያንን እንጨት እንዳይወድቅ አድርገነዋል። ስለዚህ ኢንቫይሮንመንታሊ ፍሬንድሊ ነን ማለት ነው። በተዘዋዋሪ ዲዛይናችን ውስጥ አካተነዋል። እዚህ ጋር ነው ኮክቴል የሚዘጋጀው። እዚህ ጋር ኮክቴል የማዘጋጃቸው በአራት ሽማ። እስኪ ከሚጠጡ ነገሮች ምን ምን አላችሁ? እዛ ጋር ማሽኖች አያለሁ የሚሰሩም ኮክቴል ምናምን የሚሰሩ ልጆች አሉ። ስለሚጠጣ ነገራችሁ ንገረን። የሻይ ዘሮቻችንን ሰፋ አድርገን ቫራይቲ ዘመተናል። ሄርባል ቲዎች አሉ፣ ግሪን ቲዎች አሉ። ሌላ ቦታ ከተለመዱት ወጣ ያሉ አዲስ ነገሮች በሻይ መልክ፣ በትኩስም መልክ፣ በአይስቲን መልክ አምጥተናቸዋል። በሁለቱም ቫራይቲ። እሺ፣ ሌላ ኮክቴሎቻችሁ ምንድነው ልዩ የሚያደርግ? ሌላ ቦታ እንደ ልብ የማይገኙ እኛ ጋር የሚገኙ አሁን በድጋሚ በቫራይቲ ሞክቴልስ እና ኮክቴልስ ብለን የመጣ ናቸው። ሞክቴልስ ብዙ ጊዜ ብዙ ቦታ አይገኝም። እኛ ጋር ግን የተለያዩ ሲዝናል ፍሩቶችን ተጠቅመን ሞክቴልስ እያዘጋጀን ያለ ነው ማለት ነው። እና እንደዚህ ሲዝናል የሆኑ ፍሩት ቤዝ የሆኑ ኮክቴል እና ሞክቴሎች እናቀርባለን ማለት ነው። በጣም ደስ ይላለሽ። እንሞክራቸው እስቲ እባክሽን። እንዲሁ እየቀመሽ እያረጋገጥሽ ለተመልካቶችሽ ቺርስ ልበልሽ። ያንቺ እንኳን ሞክቴል ነው፣ የኔ ኮክቴል ነው። ምንድን ነው ልዩነታቸው? ይሄኛው ከአልኮል የሚዘጋጅ ነው፣ ያኛው አልኮል ውጭ የሚዘጋጅ ነው። ስለዛ ይህንን ይዘን ሄደን ምግባችን እየበላን ከዛ ሁሉንም ማየት ደግሞ እንዳፕታይዘርም ያገለግልሻል ማለት ነው። በጣም አሪፍ። እሺ ሰላም
ሼፍ አቤል ይባላል። እሺ ዛሬ በጋሪ አውቶ ፓላስ ኢቨንት እያዘጋጀን ነው። የተለያዩ ዲሾች እና የተለያዩ ምግቦች እናዘጋጃለን። በጣም ቆንጆ የሆኑ ምግቦች እናዘጋጃለን። ለምሳሌ እዚህ ጋር እናዘጋጀው ቢፍ ከበብና ሽሽ ከበብ እያዘጋጀን በባርቢኪው ሶስ። ስለዚህ እዚህ ጋር የራሴ ሶስ ያዘጋጀውታለሁ ቆንጆ የሆነ። እዚህ ላይ ትንሽ ዲኮር እንሰራበታለን። ስለዚህ እቺኛውን እንደዚህ እናረግባታለን። እዚህ ጋር ካዘጋጀን በኋላ እቺ የጠበሰች ናት። እቺኛውን ለአንድ ኦርደር ወይም ለከስተመራችን ይሄ ቢፍ ነው። ስለዚህ ይሄ እንደዚህ እናዘጋጃለን። ይሄን ካዘጋጀን በኋላ ባርቢኪው ሶስ እንጠቀማለን ማለት ነው። ይሄኛውን ቀምሰሽ ሲ ቆንጆ ነው በጣም አንደኛ። ዛሬ ያዘጋጀነው ይሄ ቺክን ነው። ይሄ ቢፍ ነው። እንዲሁም ተጨማሪ ደግሞ ሚኒ በርገሮች እናዘጋጃለን። እንዲሁም ራይዝ አለ። ሁለተኛ ነገር ፍሬንች ፍራይስ እንጠቀማለን። እንዳለ ምን ተርሳባቸው ፍሬሽ የሆኑ ምግቦች ናቸው። ስለዚህ እነዚህን በባርቢኪው ሶስ አድርገን ቆንጆ የሆነ ፍሌቨር ቆንጆ የሆነ ቃና እናዘጋጃለን። በሳምንት እናዘጋጃለን። ለከስተመሮቻችን መጥተው ቢመገቡ በጣም ደስ ይላል። በሳምንት መሽመሽ ነው። በሳምንት ቅዳሜና እሁድ። ኦኬ ሁሌ ቅዳሜና እሁድ አለ። አዎ ስፔሻል ለሆኑ ከስተመሮቻችን ደግሞ በራሳቸው የተመረጡ ዲሾችን ወይንም የተመረጡ ምግቦችን እናዘጋጃለን። በጣም ስለዚህ መጥታችሁ ሰርቭ አርጉ። ሶሶቹ እናንተ ናችሁ ስፔሻል? አዎ ሶሶቹ ራሳችን ቤታችን ነው የምናዘጋጀው። ታውጭ ምንም አናስገባም። ናይስ አመሰግናለሁ። በጣም የሚጣፍጥ ነበር። ቴንክ ዩ። ጥሩ ቆይታ ነበር። አሁን እዚህ ጋር ምግቡ ልንቀምስ ነው። ኮክቴሎችም አሉ። እስቲ ንገረን ስለ ኮክቴል። ምድር ላይ የት የሚያረጋው ምግባችሁ? ምድር ላይ የት የሚያረጋው ዩኒክ የሚያረጋችሁ ነገር? በጣም ጥሩ። ጋሪን እንግዲህ አንዱ ለየት የሚያረጋው በአጋጣሚ ዛሬ የዊኬንድ ላይ ስለመጣችሁ ኦኬ የባርቢኪው እናዘጋጅበትና ጥሬ ስጋ የምናዘጋጅበት ቀን ነው የመጣችሁት። ከሌላው አካባቢ እኛ ለየት ምን ያደርገናል ብንል በጣም ለየት ያለ ቁርጥ ማንም ዲስክሪሚኔት የማይደረግበት ለሁሉም እኩል መስተናገድ የሚችልበት ቁርጥ እናቀርባለን። ካላለ ነው ከሌለ የለም። ከዛ በዛው ጎን ለጎን ደግሞ የተለያዩ ቆንጆ ቆንጆ ኮክቴል መጠጦች አሉ። እነሱ ለየት የሚያደርጉ ናቸው። እንዴት ነው ይጣፍጣል? በጣም ደስ ይላል። በተለይ ጥሬ ስጋ ቦታ በምንሄድበት ቦታ የምናጣው ነገር አንዱ ሰርቪስ እኛ ጋር በጣም በተሟላ ሁኔታ ፍሬንድሊ የሆነ ሰርቪስ ይሰጣል። ምስክር ነው። አንዱ ከአንዱ ባልሆነ በማያዳላ መልኩ እኩል ትሪት እናደርጋለን ከስተመሮቻችን። ስለዚህ ከሌላው ቦታ ለየት የሚያደርገን ጋሪ ሬስቶራንት ላይ ይህንን ሁለት ዋና ዋና ነገሮች እናገኛለን። ብዙ ቦታ ስንሄድ ወይ ምግብ ነው ወይ ሙዚቃ ለብቻ ነው። እዚህ ጋር ዛ ባርቢኪው ፓርቲ ሙዚቃው የዚህ ባርቢኪው እና ሬስቶራንት አብሮ ሰርቭ ይደረጋል። አንዱ ሰውን ኢንተርቴን እያደረገ የዊኬንዱ የሳምንቱ የመጨረሻ ቀን ነው። ግባችን መጥቷል። የሳምንቱ የመጨረሻ ቀን ነው። እንዴት ነው ያዙት? ያስቆምጣለህ? በጣም እስቲ እየቀመስን ደግሞ እስቲ እየቀመስ። እሺ እኛለሽ። ሶ በአጠቃላይ ይሄን ይመስላል እንግዲህ የኛን የዚህ ቀን በአጋጣሚ የባርቢኪው ቀን ላይ ስለመጣችሁ ነው። በሳምንት አንድ ቀን ነው የምናቀርባት ጥሬ ስጋውንና ባርቢኪውን። የኛ ከስተመሮች ብዙ ጊዜ ኪችኖች ጀርባ ምን አይነት ሶሶች፣ ምን አይነት ቅመማ ቅመሞች ደንበኛው እንደሚጠቀም አያውቅም። ስለዚህ ሪል የሆኑ ሪል ቤዝ የሆኑ ኦርጋኒክ የሆኑ ማጣፈጫዎችና ሶሶችን የተለያዩ ነገሮችን አዝ ሆም ሜድ እዚሁ ጋር ዲስፕሌይ አድርገን ሰው ተጠቅሞ ከጣፈጠው በኋላ ያንን እንደ ገዝቶ የሚሄድበትን ነገር ለማመቻቸት እንፈልጋለን። በጣም ደስ ይላል። አንዱ ለየት የሚያደርገን ይህንን ነው።
ከባርበኪው በተጨማሪ ሜኑአቹ ላይ ያለ የተለየ ነገር ስለ ሜኑአቹ እስቲ ንገረን። ሰው መጥቶ እዚህ ምን ምን ያገኛል? የኛ ሜኑ በጣም ድንቅ ነው። ፍሬንች ፍራይስ ብለን ያመጣነው ደግሞ ፍሬንች ፍራይስ ዊዝ ቺዝ በቺክን ወይ በቢፍ ሆኖ ደግሞ የሚቀርብ አቀራረብ አለ። ያንግስተርስ ህጻናቶች በጣም ነው የሚወዱት። የጠዋት ላይ ከመጣሽ ቁርስ ላይ የባህላዊ ምግብ ቡላ በክትፎ ዩኒክ ያደርገናል። ራበኝ ሌላ ራበኝ ይሄ ብሬክፋስት ደግሞ አዘ ኮምቦ ብሬክፋስት ጋሪ ብሬክፋስት ኮምቦ ይባላል። በዛ ላይ የኦምሌት አለ፣ ፓንኬክ አለ፣ ጨጨብሳ አለ። ከዛ የዲፕ ሶስ ያለበት ደግሞ የባናና እና የቸኮሌት ሶስ ያለው አንድ ዲሽ ላይ ነው። አንድ ዲሽ ላይ ዋው! ይሄ በጣም በጣም ተወዳጅ የነበረ ኮርስ ነው እና ብዙ ከስተመሮች ያፈራንበት ከምግቦቻችን አይነት ዴዘርታችን መጣ። በጣም ሪል ፍሌቨር ነው ያለው። በጣም ደስ ይላል። በጣም አይ ቸኮሌት እየበላው እንዳለ ነው የተሰማኝ። በጣም ደስ የሚለው ነጭ ነው። በጣም ተጨንቀናል። ማክሲመም ፍሌቨሮችን እዚህ ጋር ማምጣት ነው። ምግቦቻችን ሲዘጋጁ ፉል ሳኒታይዝድ በሆነ የፉድ ሃይጂን ተጠብቆ ቴስት 100% ፖርሽን ተጠብቆ ሰርቪስ አንድ ላይ ነው የሚሆነው። ዋው! በጣም ደስ ይላል። በአንድ ተመሳሳይ ሰዓት ውስጥ የተለያየ አክቲቪቲ ማድረግ ነው ማለት ነው። እዚህ ጋር መኪናውን ማሳጠፍ፣ እዚህ ጋር ሻይ ቡና ማለት፣ እዚህ ጋር መመገብ፣ እዚህ ጋር ከጓደኞቹ ጋር ቻት እያደረገ ኢንተርኔት መጠቀም አት ታይም አራት አምስት ነገር አክቲቪቲዎችን እዚህ ቦታ ላይ መፈጸም ትችያለሽ። ለየት የሚያደርገን አንዱ ይሆናል ማለት ነው። በጣም ደስ ይላል። እናመሰግናለን። እንግዲህ ውድ የሌግዛሪ ኢትዮጵያ ተከታታዮች በሪ አውቶ ኬር ፕላስ የነበረን ፕሮግራም ይህንን ይመስላል። በጣም የሚያስገርም ደስ የሚል አዲስ በጣም ብዙ ዩኒክ የሆነ ነገሮችን አይተናል። እንደምታዩት ሁሌም ቅዳሜ እንደዚህ አይነት የባርቤኪው የሚያምር ፕሮግራም አላቸው። እሁድ እሁድም ጠዋት ላይ ብሬክፋስት ብራንች እንዳላቸው፣ ከሰዓት ላይ ደግሞ ልዩ የሆነ የባህላዊ ፕሮግራም እንደሚኖራቸው፣ ቁርጥ፣ ክትፎ፣ የፈለጋችሁትን ከጠጅ ጋር አንድ ላይ ሁሉ ነገር የሞላበት አንድ ላይ ፕሮግራም አላቸው። ስለዛ ቅዳሜና እሁዳችሁን መታችሁ በጋሪ አውቶ ኬር ፕላስ ፈታ ዘና በሉ። እናመሰግናለን።